አርእስተ ዜና ብፁ ወቅዱስ አውነ ማትያስ ቀዳማዊ ፓትርያሪክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ለሐዋርያዊ አገልግሎት ወደ ደቡብ አፍሪካ ተጓዙ ሰላም ጤና ይስጥልን በሀገር ውስጥም ሆነ በተለያዩ ክፍል አለማት የምትገኙ የተወደዳችው የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ ከንቁ ሚዲያ የእለቱ ዜናዎችን ወደ እናንተ አደርሳለሁ ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለው ነኝ አብራችሁን ቆዩ በመጀመሪያም አርእስተ ዜና ብፁ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀጳጳስ ዘአክሱም ወእጨጌ ዘመን በረተክለ ሃይማኖት በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሐንስበርግ መንበረ ጵጵስና ጽርሐጽዮን መድኃኔ ዓለም ቤተ ክርስቲያን የተመሠረተበትን 23ስተኛ ዓመት በዓል ላይ ለመገኘት ቅዳሴ ቤቱን ለማክበርና በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምእመናንን ለማስተማር ዛሬ ማለዳ ለመጀመሪያ ጊዜ ወደ ደቡብ አፍሪካ ተጓዙ ቅዱስነታቸው ብፁ አሁነ ፊልጶስ የደቡብ ኦሞና ኦሪዞኖች ሀገረ ስብከት ሊቀ ና የቅድስት ስላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት ብፁ አውነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችን ያካተተ ልዑካንን በመምራት ወደ ደቡብ አፍሪካ የተጓዙ ሲሆን ብፁ አውነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ክቡር ሊቀማይምራን የማነዘ መንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና ክቡር መላከ ህይወት ቆሞስ አባኃይለ ገብርኤል ነጋሽ የብፁ ወቅዱስ ፓትርያሪክ ልዩ ጽሕፈት ቤት ዋና ኃላፊ በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አሸኛኘት አድርገውላቸዋል በቅዱስ ፓትርያርኩ የሚመራው የልኡካን ቡድን ደቡብ አፍሪካ ጆሐንስበርግ ኦሊቨር ታምቦ ዓለም አቀፍ አየር ማረፊያ በሚደርሱበት ጊዜ ብፁ አውነ ህርያቆስ የከምባታና ሀላባ ሀድያና ስልጤ ደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀባጳዝ የሀገረ ስብከቱ የስራ ኃላፊዎች ካህናትና ምእመናን ደማቅ አቀባበል የሚያደርጉላቸው ይሆናል የቅዱስነታቸው ቡራኬ አይለየን የተወደዳችሁ ተመልካቾቻችን ለዕለቱ የነበሩን ዜናዎች ያስደመጥናችሁን ይመስሉ ነበር ከቀሪዎቹ የንቁ ሚዲያ መራግሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ ሰላም ሁኑ